ሰላም የBelayTech የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ነገሮችን እናወራለን። በዛሬው ቪዲዮም አዲስ ነገር ይዤላችሁ መጥቻለሁ። በዛሬው ቪዲዮ ማሳያችሁ እንዴት አድርገን የራስችንን ፎቶ ወደ ካርቶን መቀየር እንደምንችል በስልካችን በአንድ ደቂቃ ውስጥ እንዴት አድርገን ወደ ካርቶን መቀየር እንደምንችል አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም የኖቲፊኬሽን ምልክቱን ንኩና ኦል የሚለውን መረጡ። በየጊዜው መለቃቸው ቪዲዮዎች ቶሎ ይደርሷችኋል ማለት ነው። ወደ ዛሬው ጉዳያችን ስንገባ ለዛሬው ፕሮግራማችን አንድ አፕሊኬሽን ያስፈልገናል። ይሄንንም አፕሊኬሽን ፕሌይ ስቶር ላይ እናገኘዋለን። በቀላሉ ፕሌይ ስቶር ላይ ትገቡና ቱን አፕ ብላችሁ ሰርች ታደርጋላችሁ። ከዛም በኋላ ሰርች ታደርጉ እዚህ ጋር እንደምታዩት ከ10 ሚሊዮን በላይ ዳውንሎድ ያለው አፕሊኬሽን ነው። ይሄ አፕሊኬሽን ይሄንን አፕሊኬሽን ነው ዳውንሎድ ማድረግ ያለብን ማለት ነው። ከ10 ሚሊዮን በላይ ዳውንሎድ አለው። እቺን አፕሊኬሽን ዳውንሎድ ታደርጓታላችሁ። ከዛ እኔ ኢንስቶል ስላደረኩት ኦፕን ነው። እናንተ ግን ትጭኑና ትከፍቱታላችሁ ማለት ነው። ከዛ ኦፕን ስናደርግ መጀመሪያ ላይ እንደዚህ ነው ይመጣልን። ከዛ ኮንቲኒው ያለን እናልፋለን ማለት ነው። ከዛ ኮንቲኒው ብለን ስናልፍ እንደዚህ ያመጣልናል። መጨረሻ ላይ የካርቶን ምስሎች ነው የሚያመጣልን። ከላይ እዚች ጋር ኤክስ ምትል ምልክት አለች። እዚህ ጋር በቀይ ምልክት ያረኩባት ኤክሷን ነካና አጠፋዋለሁ ማለት ነው። ከዛ እሱን ኤክሱን ከነካው በኋላ እዚህ ጋር የጋለሪ አክሰስ ወይንም ደግሞ የስቶሬጅ አክሰስ ሰጠዋለሁ ለአፕሊኬሽኑ አለዋለሁ። ከዛ አፕሊኬሽን ጋለሪውን ከፈቀድኩለት በኋላ ጋለሪ ላይ ያሉትን ኢሜጆች ያመጣል። አንዱን ኢሜጅ መርጣለሁ ማለት ነው። እዚህ ጋር ካልመጣላችሁ ከስር ጋለሪ የምትል ኦፕሽን አለች እዚህ ጋር ወይንም ካሜራ የሚል በካሜራችሁ ተጠቅማችሁ የምትፈልጉትን ፎቶ ማንሳት ትችላላችሁ። ወይንም ደግሞ ስልካችሁ ላይ ያለውን አንድ ፎቶ መምረጥ ትችላላችሁ ማለት ነው። እኔ ለማሳያ እዚህ ጋር ስልኬ ላይ ያለውን አንድ ፎቶ ልምረጥ። ከዛ ፎቶን ከመረጣችሁለት በኋላ እዚህ ጋር ኦኬ የምትላለች እሷን ነካታለሁ። ከዛ እሱን ስትነኩ ፕሮሰስ ማድረግ ይጀምራል ማለት ነው። አሁን ምን ያደርገው ነው ፎቶውን ወደ ካርቶን ወይንም ደግሞ ወደ አኒሜሽን ነገር እየቀየረው ነው ማለት ነው። የኛን ኢሜጅ ትንሽ ደቂቃ ሊፈጅ ስለሚችል እንታገሳለን ማለት ነው። ይሄን ለማድረግ ግዴታ ስልካችን ኢንተርኔት ማግኘት አለበት ማለት ነው። ወደ ካርቶን እንዲቀየር የኛ ኢሜጅ ከኢንተርኔት ጋር ስልካችን ኮኔክት መሆን አለበት። አሁን ስልካችን ኢንተርኔት ስላለው ወዲያው ጨርሷል ማለት ነው። ከዛም እንደምታደርጉት እዚህ ጋር ከላይ የቀስት ምልክት አለች እዚህ ጋር በቀይ ምልክት ያረኩባት እሷን ነካታለሁ ማለት ነው። ያው እንደምታዩት ቀጥታ የቀደሙን ኢሜጅ ወደ ካርቶን ቀይሮታል ማለት ነው። ለውጡን ማየት ከፈለጋችሁ እዚህ ጋር ያው እዚህ ሁለት ምልክት ያለበትን ያው በግማሹ በኩል ወደ ካርቶን ያልተቀየረውን ኢሜጅ ታያላችሁ። ከግማሽ በኋላ ደግሞ ወደ ካርቶን የተቀየረውን ኢሜጅ ማየት ትችላላችሁ ማለት ነው። እዚህ ጋር የመጀመሪያውን አማራጭ ከነካሁት በኋላ ኦኬ እለዋለሁ። ከዛም በኋላ እዚህ ጋር ባክግራውንድ ከለሮችን መምረጥ ትችላላችሁ ማለት ነው። ወደ ፈለጋችሁት ከለር መቀየር ትችላላችሁ ባክግራውንዱን እዚህ ጋር በነካካት ማለት ነው። ለምሳሌ ይሄው እዚህ ጋር ወደሚሄደው ቀይ ከፈለኩኝ ቀይ አደርገዋለሁ። ባክግራውንዱን የምትፈልጉትን ከለር መምረጥ ትችላላችሁ ለባክግራውንዳችሁ ማለት ነው። ወይም ደግሞ እዚህ ጋር ሌላ አይነት ፊልተርን መጠቀም ትችላላችሁ። እዚህ ጋር ካሉት አማራጮች ውስጥ የምትፈልጉትን አይነት ፊልተሮች መጠቀም ትችላላችሁ። አንዳንዶቹ በክፍያ የሚገኙ ናቸው፣ አንዳንዶቹ ደግሞ ነፃ ናቸው ማለት ነው። እዚህ ጋር ያሉትን ፊልተሮች ሁሉ የቀያየራችሁ የሚመቻችሁን አይነት መጠቀም ትችላላችሁ ማለት ነው። ያው እንደምታዩት ፎቶውን በአንድ ጊዜ ነው በጣም ወደሚገርም ካርቶን የሚቀይረው ማለት ነው። በጣም ምርጥና የወደድኩት አፕሊኬሽን ነው። ሴቭ ለማድረግ ወደ ስልካችንም ምንድነው የምናደርገው ከላይ እዚህ ጋር አፕላይ የምትል ኦፕሽን አለች። እዚህ ጋር አፕላይ የምትል ኦፕሽን አለች። እሷን አፕላይ የምትለዋን ነካታለሁ። አፕላይ የምትለዋን ከነካው በኋላ ቀጥታ ሴቭ ነው የሚያደርግልኝ ማለት ነው። አፕላይ የሚለውን ከነካችሁ በኋላ ከታች አማራጮች ይዘረዝርላችኋል ሴቭ የሚል እንዲሁም ደግሞ ወደ ሌሎች ሶሻል ሚዲያ ሊንኮች ይሄንን ፎቶ ሼር ማድረግ ትችላላችሁ ማለት ነው። ወደ ፌስቡክ፣ ወደ ኢንስታግራም ወይም ደግሞ ወደ ሌሎችም የሶሻል ሚዲያ ሊንኮች ይሄንን ፎቶ ሼር ማድረግ ይቻላል ማለት ነው። ወደ ስልካችን ሴቭ ለማድረግ ደግሞ እዚህ ጋር ሴቭ የምትል በተን አለች። እሷን ነክቼ ሴቭ አደርጋለሁ ማለት ነው ወደ ስልኬ። ያው እዚህ ጋር በቀይ ምልክት ያረኩበት ቦታ ላይ ሴቭ አድርጌ ወደ ስልኬ ማስቀመጥ እችላለሁኝ። እዚህ ጋር ወተርማርክ ያስቀምጥበታል ማለት ነው። የአፕሊኬሽኑን ስም ፎቶ ላይ ወተርማርክ ያስቀምጣል። ወተርማርኩ እንዲጠፋ ከፈለጋችሁ ደግሞ ፕሮ ቨርዥኑን ወይንም ደግሞ የክፍያውን ቨርዥን መጠቀም ትችላላችሁ ማለት ነው። ቀጥታውን ሴቭ ለዋለሁ። ከዛም በኋላ ይሄንን ፎቶ ወደ ጋለሪ ሴቭ ያደርግልኛል ማለት ነው። ከዛ ወደ ፈለኩት ቦታ ወስጄ መጠቀም እችላለሁ ይሄን ፎቶ ማለት ነው። ይሄን የካርቶን ፎቶ። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ቪዲዮ ላይክ አድርጉ፣ እንዲሁም ሼር አድርጉ ለሌሎች ጓደኞቻችሁ እንዲደርስ። እንዲሁም ደግሞ ቻናሌን ሰብስክራይብ ማድረግም እንዳትረሱ። በሌላ ጊዜ የምለቃቸው ቪዲዮዎች ቶሎ ይደርሷችኋል። በሌላ ጊዜ በሌላ ቪዲዮ እስካገኛችሁ ድረስ ደህና ሁኑ። ቻው።